ከካናዳ ቶሮንቶ የተዘጋጀው ወደ እናንተ የሚተላለፈው የኢትዮ ፊደል ዩቲዩብ ቻናል እና ዌብሳይት ተከታታዮቻችን ከቶሮንቶ ካናዳ አንድ መልካም ዜና ይዘንላችኋል። ተከታተሉን። በካናዳ ነዋሪ የሆኑት የታቦ ማህበረሰብ ጤና ማዕከል ስራ አስኪያጅ ኢትዮጵያዊው አቶ ሊበን ገብረ ሚካኤል ከቶሮንቶ ከተማ ውስጥ በስማቸው ጎዳና ተሰየመላቸው። ለማመን ትንሽ የሚከብድ ነገር ነው የነበረው ምክንያቱም ትልቅ ክብር እና ሪኮግኒሽን ስለሆነ በጣም ኦቨርዌልም የሚያደርግ ጊዜ ነበረ። ከጊዜ በኋላ ግን you know እየሰከነ ሲመጣ እየተሰማኝ ነው ያለውና ትልቅ ደስታ ነው፣ ትልቅ ሪኮግኒሽን ነው፣ ሃምብል የሚያደርግ ሪኮግኒሽን ነው። ከቤተሰብ አንስቶ እስከ ወዳጆች እስከ ኮሚኒቲ ህብረተሰቡን ጨምሮ ደስ የሚያሰኝ ሁኔታ ነው የተፈጠረው እና መጀመሪያ ለሁሉም ነገር እድልና ብቃት የሚሰጠው እግዚአብሔር ነውና ክብርና ምስጋና ለእግዚአብሔር መስጠት ይገባኛል። ከዛ በተረፈ ያው ለቤተሰቦቼ ለልጆቼ ነው ለነሱ ክብር ነው ደግሞም እነሱ ያደረጉት አስተዋጽኦም ስላለ እነሱንም ላመሰግን ወዳለሁ። ከዛ በተጨማረ ወላጆችና ኮሚኒቲ ህብረተሰቡን ደግሞ በጠቅላላ ላመሰግን ወዳለሁ። በዚህ ሁኔታ ደግሞ ሁላችንንም ሪኮግናይዝ ማድረግ ስለተቻለ ደስ የሚያሰኝ ነገር ነው። የቶሮንቶ ከተማ ስካርቦሮ አካባቢ ዎርድ 23 ካውንስለር ሲንቲያ ሌ አቶ ሊበን ላበረከቱት የማህበራዊ አገልግሎት መንገዱ በስማቸው እንዲሰየም ሐሳብ አቅርበዋል። የከተማዋ የስካርቦሮ አካባቢ ምክር ቤትም ውሳኔውን በሙሉ ድምጽ አጽድቆታል። በስካርቦሮ ማልቨርን አቅራቢያ 165 ታፕስካት ሮድ የተሰኘው ጎዳና ካሁን ጀምሮ በኢትዮጵያዊው አቶ ሊበን ገብረ ሚካኤል ስም ሊበን ዌይ የሚል ስያሜ ተሰጥቶታል። የዚህ ማልቨን ዎርድ ዎርድ 23 ካውንስለር የሆኑት ሲንቲያ ላይ ባለፉት ሁለት ዓመታት ለኮቪድ ማህበረሰቡን የጥቁር ማህበረሰብና የዚህን የማልቨን ነዋሪዎችን ታይቡ ኮሚኒቲ ሄልት ሴንተር በእኔ መሪነት የሰጠውን አገልግሎት መንስኤ በማድረግ እዚህ የሚሰራ አዲስ መንደር አለ። አዲስ የሚሰሩ ቤቶች አሉ። እዛ ጋር የሚገኘውን መንገድ በእኔ ስም እንዲሰየም በስካርቦሮ ካውንስል አስወስነው ባለፈው ሁለት ሳምንት እዚህ በተደረገው ስነ ስርዓት ላይ መንገዱ በእኔ ስም ሊበን ዌይ ተብሎ እንዲሰየም መወሰናቸውን አረጋግጠውልኛል። ደስ የሚያሰኝ የሚያኮራ ሬኮግኒሽን ነው። ሲንቲያ ላይንም እጅግ አድርጌ አመስግኛለሁኝ። አሁንም አመሰግናታለሁኝ። ተወልዶ ያደጉት ኢትዮጵያ ውስጥ ነው። በአሁኑ ወቅት ቶሮንቶ ውስጥ ለጥቁር ማህበረሰቦች ጤንነት መሻሻል ትልቅ አስተዋጽኦ እያደረገ ያለው የታይቡ ማህበረሰብ ጤና ማዕከል ዋና ስራ አስኪያጅ ናቸው። ይህንን ድርጅት ለ14 ዓመታት በዋና ዳይሬክተርነት ሲያገለግሉ የማህበረሰብ ጤናና ማህበራዊ ህይወትን ለማሻሻል ያለመታከት ሰርተዋል። ታይቡ የተመሰረተው ለጥቁሩ ማህበረሰብ በቶሮንቶና አካባቢው ለሚገኙ ጥቁሩ ማህበረሰብ ስለሆነ የምናደርገውን አገልግሎት የጤናማ አገልግሎት ሌሎችም የኮሚኒቲ ስራዎችን ስለምንሰራ በተለይ ኢትዮጵያኖችን እና ኤርትራኖችን መድረስ ስለምንፈልግ መታችሁ እንድትገለገሉ ወይንም ደግሞ ኒድ ባለበት ቦታ ልትጋብዙን ትችላላችሁ። እኛ መተን ደግሞ እዛ አገልግሎትን እናንተ ባላችሁበት ድረስ ማድረስ እንችላለን። በተለይ ጊዜው አሁን የከበደ ጊዜ ነው ያሳለፍነው። ባለፉት ሁለት ዓመታት ተኩል ብዙ ችግሮችን በተለያዩ ማህበረሰብ አሳልፈናል። አላለቀም። ገና ብዙ ድጋፍ የሚያስፈልጋቸው ኢትዮጵያኖችና ኤርትራኖች አሉ፣ ወጣቶች አሉ፣ ወላጆች አሉ፣ አዛውንቶች አሉ እና እነሱን ሁሉ እንረዳለን እና በሚያስፈልገው መንገድ አገልግሎት ስለምንሰጥ መታችሁ ተገልገሉ ነው ሁልጊዜ የምንለው። 25 ዓመታት በማህበረሰብ አገልግሎት ውስጥ በመቆየት ላቅ ያለ አድናቆትን ያገኙ ናቸው። አሁን ካናዳ ቶሮንቶ በስማቸው መንገድ የሰየመችላቸው አቶ ሊበን ገብረ ሚካኤል በብሪታንያና ካናዳ በመጀመሪያ ደረጃ ጤና አገልግሎት፣ የአእምሮ ጤና፣ የማህበረሰብ አቀፍ አቅም ግንባታ፣ የቤተሰብና ህፃናት ቴራፒስት በሚሉና ሌሎች ዘርፎች ስማቸው የሚጠራበት አገልግሎት ሰጥተዋል። በሜንታል ሄልዝ ኤንድ ሶሻል ኬር ከእንግሊዙ ኬንት ዩኒቨርሲቲ
በጤና አገልግሎት ማኔጅመንትና በማህበረሰብ ጤና አስተዳደር ከካናዳ የማስተርስ ዲግሪዎችን አግኝቷል። ሊበን ወይ የሚለው መንገድ በስማቸው ካናዳ ውስጥ የተሰየመላቸው አቶ ሊበን ከዚህ ቀደም በርካታ ሽልማቶችን ወስደዋል። በኮቪድ-19 ወረርሽኝ ወቅት የጥቁር ማህበረሰብ የተሻለ አገልግሎት እንዲያገኝ በማድረግ በካናዳ የጥቁር ህዝቦች የአምሮ ጤና ሳምንት እንዲኖር ሐሳብ በማመንጨትና ወደ ተግባር በማስገባት ግንባር ቀደም ሚና ተጫውተዋል። አቶ ሊበን ወደ 8000 የሚጠጉ ደንበኞችን የሚያገለግሉና ከ50 በላይ ሰራተኞች ያሉትን ታይቡ የማህበረሰብ ጤና ማዕከልን በስራ አስኪያጅነት እየመሩ ነው። ይህ የመንገድ ሲያሜ በስማቸው መሆኑ ለሳቸውም ለማህበረሰባቸውም ትልቅ ኩራት ነው። ለኢትዮፊደል.com በተለይ በሰጡት ቃለ ምልልስ እንደተናገሩት ሳስበው በጣም ይገርመኛል። ምክንያቱም አንደኛ ነገር ከሌላ ሀገር መጥተህ በሰው ሀገር እንደዛ አይነት ሪኮግኒሽን ማግኘት ትልቅ አምብል የሚያደርግ ነገር ስለሆነ በጣም ደስ ብሎኛል። አም ሹር ኢትዮጵያውያኖችና ኤርትራኖች ይህንን ደግሞ ሲሰሙ በጣም ደስ እንደሚላቸው አልጠራጠርም።